ኦሪት ዘፍጥረት ምዕራፍ 31 ያዕቆብ ከላባ መሸሹ። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ ለአባታችን የሆነውን ሁሉ ወሰደ። ይህንንም ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ። ያዕቆብም የላባን ፊት አየ፣ እነሆም ከእርሱ ጋር እንደ ድሮ አልሆነም። እግዚአብሔርም ያዕቆብን ወደ አባትህና ወደ ዘመዶችህ አገር ተመለስ፣ እኔም ካንተ ጋር እሆናለሁ አለው። ያዕቆብም ልኮ ራሔልንና ልያን ወደ በጎች መሰማሪያ ወደ ሜዳ ጠራቸው፣ እንዲህም አላቸው፦ እነሆ የአባታችሁ ፊት እንደ ድሮ ከእኔ ጋር እንዳልሆነ አያለሁ። ነገር ግን የአባቴ አምላክ ከእኔ ጋር ነው። እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገልኩ ታውቃላችሁ። አባታችሁ ግን አሳዘነኝ፣ ደመወዜንም 10 ጊዜ ለወጠ። እግዚአብሔር ግን ክፋትን ያደርግብኝ ዘንድ አልፈቀደለትም። ደመወዝህ ዥንጉርጉሮቹ ይሁኑ ቢለኝ፣ በጎቹ ሁሉ ዥንጉርጉሮች ወለዱ። ነጫጮቹ ደመወዝህ ይሁኑ ቢለኝ፣ በጎቹ ሁሉ ነጫጮችን ወለዱ። እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ። እንዲህም ሆነ፣ በጎቹ በሚጸንሱ ጊዜ ዓይኔን አንስቼ በሕልሜ አየሁ፣ እነሆም በጎችና በፍየሎች ላይ የሚንጠለጠሉት የበጎችና የፍየሎች አውራዎች ነጭ ዥንጉርጉሮችና ሐመደ ከቦ ነበሩ። እግዚአብሔርም በሕልም ያዕቆብ ያዕቆብ አለኝ። እኔም እነሆኝ ምንድነው አልሁት። እንዲህም አለኝ፣ ዓይንህን አቅንተህ እይ፣ በበጎችና በፍየሎች ላይ የሚንጠለጠሉትን የበጎችና የፍየሎች አውራዎች ነጭ አመደ ክቡና ዥንጉርጉሮች ናቸው። ላባ በአንተ ላይ የሚያደርገውን አይቻለሁና ሐውልቱን ዘይት በቀባህባት በዚያች ለእኔ ስዕለት በተሳልህባት አገር የተገለጥሁልህ ፈጣሪህ እግዚአብሔር እኔ ነኝ። አሁንም ተነስተህ ከዚህ አገር ውጣ፣ ወደ ተወለድህባት ምድር ተመለስ፣ እኔም ከአንተ ጋር እኖራለሁ። ራሔልና ልያም መልሰው እንዲህ አሉት፣ በአባታችን ቤት ለእኛ ድርሻ ወይም ርስት በውኑ አለን? እኛ በእርሱ ዘንድ እንደ ባዕድ የተቆጠርን አይደለምን? እርሱ እኛን ሽጦ ዋጋችንን በልቶአልና። ስለዚህም እግዚአብሔር ከአባታችን የነሳው ይህ ሁሉ ሀብትና ክብር ለእኛና ለልጆቻችን ነው። አሁንም እግዚአብሔር ያለህን ሁሉ አድርግ። ያዕቆብም ተነሳ፣ ልጆቹንና ሚስቶቹንም በግመሎቹ ላይ አስቀመጠ፣ መንጎቹንም ሁሉ የቤቱንም ዕቃ ሁሉ በሁለቱ ወንዞች መካከል ሳለ ያገኛቸውን ከብቶች ሁሉ ይዞ ወደ አባቱ ወደ ይስሐቅ ወደ ከነዓን ምድር ሄደ። ላባ ግን በጎቹን ለመሸለት ሄዶ ነበር። ራሔልም የአባቷን ጣዖቶች ሰረቀች። ያዕቆብም ነገሩን ከሶርያዊው ከላባ ሰወረ፣ እንደሚሄድም አልነገረውም። እርሱም ያለውን ሁሉ ይዞ ኮበለለ። ተነስቶም ወንዙን ተሻገረ፣ በገለዓድ ተራራም አደረ። ላባ ያዕቆብን መከታተሉ። ለሶርያዊው ላባም ያዕቆብ እንደ ኮበለለ ነገሩት። ላባም ወንድሞቹን ሁሉ ይዞ የሦስት ቀን መንገድ ተከተላቸው፣ በገለዓድ ተራራ ላይ አገኛቸው። እግዚአብሔርም ወደ ሶርያዊው ወደ ላባ በሌሊት በሕልም መጥቶ በባሪያዬ በያዕቆብ ላይ ክፉ ነገር እንዳትናገር ተጠንቀቅ አለው። ላባም ያዕቆብን አገኘው። ያዕቆብም ድንኳኑን በተራራው ላይ ተክሎ ነበር። ላባም ወንድሞቹን በገለዓድ ተራራ አስቀመጣቸው። ላባም ያዕቆብን አለው፣ ለምን እንዲህ አደረግ? ከእኔ በስውር የኮበለልህ ልጆችንስ ሰርቀህ በሰይፍ እንደ ማረክ የወሰድሃቸው ብትነግረኝ ኑሮ በደስታና በሐሴት በዘፈን
በከበሮና በበገና በሸኘውህ ነበር ወይስ ወንዶቹንና ሴቶቹን ልጆችን እስም ዘንድ አይገባኝምን? አሁንም ይህን እንደ አላዋቂ አደረግ። አሁንም በአንተ ላይ ክፉ ማድረግ በቻልሁ ነበር። ነገር ግን የአባትህ አምላክ ትናንት በያዕቆብ ላይ ክፉ እንዳትናገር ተጠንቀቅ ብሎ ነገረኝ። አሁንም የአባትህን ቤት ከናፈክ ሂድ። ነገር ግን አምላኮቼን ለምን ሰረክ? ያዕቆብም መለሰ፣ ላባንም እንዲህ አለው፣ ልጆችህንና ገንዘቤን ሁሉ ከእኔ የምትቀማኝ ስለመሰለኝ ስለፈራሁ ይህን አደረግሁ። ያዕቆብም አለ፣ አምላኮችህን የምታገኝበት ሰው ግን እርሱ ይሞት፣ ገንዘብህም በእኔ ዘንድ ካለ በወንድሞቻችን ፊት እይ፣ ለአንተም ውሰደው አለ። ያዕቆብ ሚስቱ ራሔል እንደ ሰረቀቻቸው አያውቅም ነበርና። ላባም ወደ ያዕቆብ ድንኳን ወደ ልያም ድንኳን ገባና በረበረ፣ አላገኘምም። ከዚያም ወጣና ወደ ሁለቱ ዕቁባቶቹ ድንኳን ገባ፣ ነገር ግን አላገኘም። ወደ ራሔል ድንኳን ገባ፣ ራሔልም የአባቷን ጣዖቶች ወስዳ ከግመል ኮርቻ በታች ሸሸገች፣ በላዩም ተቀመጠችበት። ላባም ድንኳኑን ሁሉ ፈለገ፣ አንዳችም አላገኘም። እርሷም አባቷን፣ ጌታዬ በፊትህ ለመቆም ስላልቻልኩ ያቀለልሁህ እንዳይመስልህ በሴቶች የሚደርስ ግዳጅ ደርሶብኛልና አለችው። ላባም የራሔልን ድንኳን በረበረ፣ ነገር ግን ጣዖቶቹን አላገኘም። ያዕቆብም ተቆጣ፣ ላባንም ወቀሰው። ያዕቆብም መለሰ፣ ላባንም እንዲህ አለው፣ የበደልሁህ በደል ምንድን ነው? ኃጢአቴስ ምንድን ነው? ይህን ያህል ያሳደድከኝ። አሁንም ዕቃዬን ሁሉ በረበርህ። ከቤትህስ ዕቃ ሁሉ ምን አገኘህ? እነርሱ በእኛ በሁለታችን መካከል ይፈርዱ ዘንድ በወንድሞችህና በወንድሞችህ ፊት አቅርበው። 21 ዓመት በጎችህንና ፍየሎችህን ስጠብቅ ኖርሁ። ከበጎችህም ጠቦቶቹን አልበላሁም፣ አውሬ የሰበረውንም አላመጣውልህም ነበር። በቀንም ሆነ በሌሊት የተሰረቀ ቢኖር ከእኔ እከፍልህ ነበር። የቀን ሐሩር የሌሊት ቁር ይበላኝ ነበር፣ እንቅልፍም ከዐይኔ ጠፋ። ለአንተ ቤት የተገዛሁልህ ዛሬ 21 ዓመት ነው። 14 ዓመት ስለ ሁለት ሴቶች ልጆችህ፣ 7 ዓመት ስለ በጎችህ ተገዛውልህ። ደሞዜንም 10 ጊዜ ለዋወጥኸው። የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድኸኝ ነበር። እግዚአብሔር መዋረዴንና የእጆችን ድካም አየ፣ ትናንትም ገሠጸ። የያዕቆብና የላባ ስምምነት። ላባም ለያዕቆብ እንዲህ ብሎ መለሰለት፣ ሴቶቹ ልጆች ልጆች ናቸው፣ ወንዶቹም ልጆች ልጆች ናቸው፣ መንጎቹም ከብቶች ናቸው። ይህ የምታየው ሁሉ የኔ ነው፣ የልጆችም ሀብት ነው። ዛሬም በእነዚህ በሴቶች ልጆችና በወለዷቸው ልጆቻቸው ላይ ምን አደርጋለሁ? አሁንም ና አንተና እኔ ቃል ኪዳን እንጋባ፣ በእኔና በአንተ መካከል ምክክር ይሁን። ያዕቆብም ድንጋይ ወስዶ ሐውልት አቆመ። ያዕቆብም ወንድሞቹን ድንጋይ ሰብስቡ አላቸው። እነርሱም ድንጋይ ሰብስበው ከመሩ፣ በድንጋዩም ክምር ላይ በሉ። ላባም ይህች የድንጋይ ክምር በእኔና በአንተ መካከል ምስክር ትሁን አለው። ላባም ወግረ ስምዕ ብሎ ጠራት። ያዕቆብም እንዲህ አላት፣ ላባም ይህች ያቆምኋት የድንጋይ ክምር በእኔ በአንተ መካከል ዛሬ ምስክር ናት አለው። ስለዚህም ስሟ ወግረ ስምዕ ተባለ። ላባም አለው፣ እኛ አንዳችን ከሌላው እንለያያለንና ራእይን የገለጠልኝ እግዚአብሔር
በኔና ባንተ መካከል ሆኖ ይመልከት። ልጆችን በትበድላቸው ወይም በላያቸው ላይ ሚስቶችን በታገባባቸው እነሆ ከኛ ጋር ያለ ሰው እንደሌለ አስተውል። እግዚአብሔር በኔና ባንተ መካከል ምስክር ነው። ላባም ያዕቆብን አለው፣ እነሆ ይህች የድንጋይ ክምርና ይህችም ሐውልት ምስክሮች ናቸው። እኔ ወደ አንተ በክፋት ባልፍ ይህች የድንጋይ ክምር ይህችም ሐውልት በክፉ ነገር ትከተለኝ። አንተም ወደ እኔ ብታልፍ የአብርሃም አምላክ የናኮርም አምላክ በእኛ መካከል ይፍረድ። ያዕቆብም በአባቱ በይስሐቅ አምላክ ማለ። ያዕቆብም በተራራው ላይ መሥዋዕትን ሰዋ፣ ወንድሞቹንም ጠራ፣ እነርሱም በሉ ጠጡም፣ በዚያም በተራራው አደሩ። ላባም ማልዶ ተነስቶ ወንዶቹንና ሴቶቹን ልጆቹን ሳመ፣ ባረካቸውም። ላባም ተመልሶ ወደ ስፍራው ሄደ።